የተከበራችሁ የፌደራልና የክልል ስራላፊዎች የተከበራችሁ የቀድሞ ፕሬዝዳንቶች ጥሪ ተደረገላችሁ እንግዶች መላው የኢትዮጵያ ህዝብ በመጀመሪያ ዘላለም እንዳሁን የሆነለት ትናንት ዛሬና ነገን አስተሳስሮ ለዚች ድንቅ ማልት ያበቃን ፈጣሪ የተመሰገነ ይሁን። መላ ኢትዮጵያ ህዝብ በዚህ አመት በሄድኩበት ስፍራ ሁሉ በፍቅር በደስታ ከጎንህነን በሚል ስሜት የደገፋችሁኝ ወገኖቼ እንዲሁም ሰኔ 16 የተሰነቀልኝን የሞት ድግስ ተሻምታችሁ በመውሰድ የሞታችሁልኝ የቆሰላችሁልኝ የደማችሁልኝ ወገኖቼ በዋሽንግተን ዲሲ በሎስ አንጀለስ በሚኒሶታ ከመላ አውሮፓ ተወጣጣችሁ በፍራንክፈርት በዚያ ብርድ ሙሉ ቀን መሪያችን ይመጣል እና ደምጣዋለን ብላችሁ ለዘመናት ተለያይታችሁ ከነበራችሁበት ያስፈሪ የተራራቀ ስፍራ ድልድይ በመገንባት በአንድ ላይ ኢትዮጵያ ያላችሁ ያዜማችሁ ዲያስፖራ ወገኖቼ በሙሉ ያለኔ ኢትዮጵያ ያለኔ ኢትዮጵያውያን መኖር ትችላላችሁ። እኔ ግን ያለናንተ ምንምና የማረባ ነኝ። ኢትዮጵያዊነት ዘመን መካለበት ቀና እናድርገው የሚለውን ፕሮጀክት አብረን سنጀምር ኢትዮጵያዊነት ታክቲክ ወይም ቴክኒክ መሆን አይችልም። ኢትዮጵያዊነት የማይቆራረጥ ፏፏቴ የማይፈረካከስ አለት የነበረ የሚኖር ድንቅ ምስጢር መሆኑን በመገንዘብ ጭምር ነው። የተወደዳችሁ የኢትዮጵያ ህዝቦች ለውጡ እንደ ውሃ ፈሳሽ እንደ እንግዳም ደራሽ የመጣል ነበርም። ብዙዎች የሞቱለት የተገረፉለት የታሰሩለት የተሰደዱበት ያለቀሱበት የጸለዩበት የሁላችን ድምር እንጂ የጥቂት ግለሰቦችም አልነበረም። ይህ በብዙዎች ዋጋ የመጣን ለውጥ በተባበረ ክንድ በመደመር ሐሳብ መጠበቅና ማስቀጠል ከመላ የኢትዮጵያ ህዝቦች የሚጠበቅ አደራ ይሆናል። ባሳለፍነው አንድ አመት ሺዎች ተፈቱ። ከቂሊንጦም ከካይሮም የተለያዩ ተገናኙ እንዲወጡ እንዳይወጡ የታገዱ እንዳይገቡም የታገዱ እገዳው ተነሳላቸው። የሚትዋከሱ አፈሙዝ አዘቅዝቀው ለሰላም ወደ አገራቸው ገቡ። የሚሰጉም እፎያሉ። አምና በዚህ ጊዜ የሀገሪቱ ቀጣይነት ልጡ የተራሰ ጉድጓዱም የተማሰ ይመስል ነበር። ተንሸራተን እንዳንወድቅ ገብተንም እንዳንቀበር በሰጋንበት ጊዜ በኢትዮጵያውያን በተባበረ ክንድና በፈጣሪ ምርዳታ ያ ክፉ ጊዜ ያ ጭለማ ተገፎ ለሁላችንም የፈሽታ የደስታ ብርሃን እንደመጣ መዘንጋት አለማመስገንም ተገቢ አይሆንም። ቀደም ሲል የጥበብ ሰዎች በግጥም በመነባነብ እንዳሉት ፖለቲካችን ባልተማሸ ጀበና እንደ ተጣደቡና በረባ ባረባው ቱግ ቱግ የማለት ባህሪ አለው።
የኢትዮጵያ ፖለቲከኞች የኢትዮጵያ ህዝብ ዝምታው እንደሬሳ ቁጣው እንዳንበሳ ሲታገስ እንደግዚር ሲነሳበትም እንደነብር መሆኑን ማሰብ ይኖርብናል ዝም ሲል የሞተ እንዳይመስለን ሲቆጣም ይቅርታን የማያቅ እንዳይመስለን በዚህ በዝምታና በቁጣ መካከል ባህል ውስጥ ያሉ ህዝቦች ለውጥ ሲታከልበት የሚገጥመውን ፈተና በጋራ አይተናልና ለተርከው አልሻም ተርቦ የከረመ ሰው መጀመሪያ ያገኘውን ዳቦ በተለየ ፍቅር እና አድናቆት እንደሚጎርሰው ሁሉ ለውጡን በአንድ ልብ ከጎረስን በኋላ ራባችን አስተክሰን የዳቦን ከለር ጣዕምና ማጣቀሻውን እንደሚመርጥ ራብተኛ አሁን ግራቀኝ ማማተራችንና መፈለጋችን ሰዋዊ ባህሪ ነውና እንደንግዳ ባህሪ የማናየው ነገር ግን የጠገበን ሰው ደረቅ ዳቦ ብቻ ሳይሆን ጣፋጭ ከጎኑ ማስቀመጥ ግዴታችን መሆኑን ተገንዝበን ለህዝባችን የባለፈውን ድል በመናገር ብቻ ሳይሆን አዳዲስ ድል በማስመዝገብ ኢትዮጵያውያንን ዳግም እንደምናኮራ ላረጋግጥላችሁ እወዳለሁ። ውድ ኢትዮጵያውያን ለውጡ እንደ ጤዛ ነው ታይተው የሚጠፉ ችግር ፈጣሪዎች ያመጣል ነገር ግን ዝናቡን ፈርተን ክረምቱን ማስቀረት አይሆንልንም ዝናቡ አፈር ይወስዳል ያጓራል ይረብሻል የዛሬውን ዝናብ ማለት አይደለም የዛሬው ዝናብ የአንደኛውን አመት ድል አብሳሪ ሆኖ ለአዲስ አበባዎች የተረጋጋ መሆኑን ስለማቅ ለውጥ የሚያከብደው ባልተለወጠ ባህል ሲሆን ነው ዶክተር በድሉ እንዳለው ለውጥ የሚያስቸግረው ባልታደሰ ተቋም ሲጀመር ነው ለውጡን ሲጀምር ሐሳብ ለውጡን ሲጀምር የሚያሻግር የመደመር ፍልስፍናን ብናበስርም ባልተለወጠ ባህልና ባልተለወጠ ተቋም ነውና መንገራገጩ አይቀሬ ነው ለዚህም ሲባል ለዲሞክራሲ ስርዓት ግንባታችን አይተከሚና የሚጫወተውን የምርጫ ቦርድ ስናደራጅ ካንዴም ሁለቴ ታስራ ለፍትህ በጀግንነት ለመላው ኢትዮጵያ አርአያ የሆነችውን ብርቱካን ሚደክሳን ያመጣ ነው የፍትህ እጦት ኢትዮጵያውያንን እንዳንገሻገሸ ስለምናቅ እናት እህት ሚስት ሆና ፍትህ የሚሸክቱትን በመለየት በማስተማር ለማንም ዝቅ ሳትል በህግና ህግ ብቻ ፍትህ ለኢትዮጵያ እንድታመጣ ወይዘሮ ማዛን ለፍትህ ስርዓት እንዳመጣን አይዘነጋም የዘጣ ተቋሞቻችን ላለፉት አመታት በጀግንነት የፈጸሙት ገድል እንደተጠበቀ ሆኖ የሚነሳባቸውን ስሞታዎች ለመቅረፍ በተለየ ትኩረት ከሰራንባቸው የሪፎርም ስራዎች አንዱ SSR የሚባለው የሴኩሪቲ ሰርቪስ ላይ አተኩሮ የሰራው መከላከያ ፖሊስ ደህንነትን የሚጨምረው ነው። እንዲሁም የኢትዮጵያ ግማሽ አካል የሆኑና ኢትዮጵያን የሚሸከሙ ሴቶች በዋናው የስልጣን ጥግ በካቢኔ ግማሽ ሆነው ለኢትዮጵያ ለመጀመሪያ ጊዜ ለአፍሪካና ለመላው ዓለም አስተማሪ የሆነ ድርጊትም የፈጸምነው በዚህ አመት ነው። ኢኮኖሚን በሚመለከት በተለያዩ ምክንያቶች በዝርዝር ሳንገልጽላችሁ የቆየን ቢሆንም ዛሬ አንደኛ አመታችንን ስናከብር ለመላው የኢትዮጵያ ህዝብ በኩራት ላበስር የምፈልገው ባለፉት 7 ወራት ብቻ ወደ ኢትዮጵያ በኢንቨስትመንት በብድር በርዳታ
በረሚታንስ እና በሰርቪስ 13 ቢሊዮን ዶላር ማምጣት ችለናል። ውድ ኢትዮጵያውያን እንድትገነዘቡን ፈልገው ላለፉት 100 አመታት በሰባት ወር 13 ቢሊዮን ኢትዮጵያ አምጥታታቅም። ይህን ማድረግ ባንችል ኖሮ የነበርንበት አዘቅት በቀላሉ መሻገር የምንችለው አልነበረም። በርካታ ኢንዱስትሪዎች ተከፍተው የግሉ ሴክተር ከውጭ ሊያስገባን ፈልጋቸው ንቃዎች በወረፋ ምክንያት የነበረበትን ተግዳሮት ለመፍታት 8 ቢሊዮን ዶላር ገደማ ለግል ሴክተር በዚህ 7 ወር ያወጣን መሆኑን በኩራት ልገልጽላችሁ እወዳለሁ። በዚሁ የኢኮኖሚክ ስጋሲያችን የዳጫናን ለመቀነስ ተጨማሪ ዝዛታን ለማምጣት በጅምር የቀሩ ፕሮጀክቶቻችንን ለማስቀጠል በተለይ 8ኛ አመቱን ዛሬ ያከበረው የህዳሴ ፕሮጀክት የነበረበትን አደገኛ አደጋ ለመከላከልና ፕሮጀክቱን ለመጨረስ የሚያስችል ቁርጠኛ አመራር እንደሰጠንም በኩራት ልገልጽላችሁ እወዳለሁ። ኢትዮጵያውያን ሰይፍ ያስፈልገናል። በአማራና በትግራይ ህዝቦች መካከል ሰይፍ ያስፈልገናል። ያ የሚያስፈልገን ሰይፍ ሰላም፣ ይቅርታና ፍቅር ነው። በሶማሌና በአፋር ህዝቦች መካከልም እንዲሁ ሰይፍ ያስፈልገናል። ሰላም፣ ይቅርታና ፍቅር። በጌዲዮና በጉጂ ህዝቦች መካከል ሰይፍ ያስፈልገናል። ሰላም፣ ይቅርታና ፍቅር። መላው የኢትዮጵያ ህዝቦች የለመድነውን አንገት የሚቀላውን ሰይፍ ሳይሆን የሰላሙን የይቅርታውንና የፍቅሩን ሰይፍ በመምዘዝ ኢትዮጵያን እንደ ጥንቱ ታላቅ የማድረግ ፕሮጀክት ከእያንዳንዱ ዜጋ የሚጠበቅ እንጂ ከአንድ ጠቅላይ ሚኒስትር የማይጠበቅ መሆኑንም እንዲሁ ልገልጽላችሁ ፈልጋለሁ። ኢትዮጵያውያን አንተ ጤና እንድታድር ጎረቤትህ ጤና ይደር ይላሉ። ጎረቤት ብቻ ሳይሆን ወንድም የሆነው የኤርትራ ህዝብ ጥርስና ከንፈር መሆን ሲገባው ላለፉት 20 አመታት አይንና ቅንድብ ሆኖ መቆየቱም የማይዘነጋ ጉዳይ ነው። ለኢትዮጵያውያንና ለኤርትራውያን እንደ ጥርስና ከንፈር በደስታ ጊዜ የሚከፈት በር በአዘን ጊዜም የሚሸፈንና ውስጣዊ ማንነትን የሚገልጽ እንጂ ጎን ለጎን እንደ አይንና ቅንድብ ተቀምጦ የማይተያይና የማይነካካ መሆኑ ተገቢ አልነበረም። ኢትዮጵያውያን ባለፈው አመት በርካታ ሰበር ዜናዎች በርካታ ድሎች ማስመዝገባችን መላው ዓለም በአንድ ድምጽ የመሰከረው ነውና እኔ ያንንም በመደጋገም ግዚያችሁን ላባክን አልፈልግም። ያለፈው አመት ወይም ለውጡ በድል ብቻ የታጀበ ግን አይደለም። የሐሳብ ብዛነት ባለመዳበሩ ነጭ ወይም ጥቁር ክፉ ወይም ደግ ጥሩ ወይም መጥፎ በሚል ሁለት ጽንፍ የተከፈለው ፖለቲካችን ጠዋት ያሞገሰ እንደሆን ከሰዓት ፈጥፍጦ ይጥላል። ይህንን ክፉ ባህል በንግግርና በስድብ ታገል ሰይፉ እንዳለው በፌስቡክ ብቻ ብናበቃው መልካም ነበር። ነገር ግን ወገን ወገኑን እንዲሰደድ እንዲገደል እንዲቸገርም ጭምር አሳፋሪ በሆነ መንገድ ኢትዮጵያውያን ሊያዩት ሊሰሙት የማይፈልጉት ችግርም እንዲሁ ተስተናግዷል። ድሉን በጋራ እንዳመጣ ነው ሽንፈቱንም በጋራ ልንቀበለው ይገባል። ከሁሉም የከፋው ደግሞ
የወረስነው የሴራ ፖለቲካና መጠራጠር ነው። አቅፎ ማለፍ ሳይሆን ጥሎ ማለፍ የለመደው የኢትዮጵያ ፖለቲካ በረባ ባረባው በሚቆሰቆሱ ነገሮች የራሱን ወገን ከማፈናቀል ከጅምላ ጥላቻ ስድብ መገፋፋት ተስፋ አስቆራጭ ዜናዎችን መስማት የቅርብ ጊዜ ዜናዎቻችን መሆናቸውንም ኢትዮጵያውያን ማስታወስ ይኖርብናል። ያገሪሰው ባጭር ታጥቆ ጋሻ ነጥቆ ዘገር ነቅንቆ ይዋጋል አጥብቆ እንደሚለው ታላቅ ሀገር ይዘን ታናሽ እንዳንሆን ጀግና ህዝብ ይዘን ሰነፍ እንዳንሆን በአንድ ማድ ማብላት እና መብላት ለዓለም ያስተማረ ህዝብ ጥላቻና ስድድብን መፈናቀልና መገዳደልን ለሌላው ዓለም በተረጋጋ ሁኔታ ወደ መኖር የመጣውን አፍሪካ የሚያስተምር እንዳይሆንም ኢትዮጵያውያን በአንክሮ ልንመለከተው ይገባል። ውድ ወገኖቼ ታሪክ አለን የሚያኮራ የሚነገር የሚዘከር ነገር ግን በማይታወቅ ጊዜ ተወጋነው አንስቴጂያ እንድናንቀላፋ አርጎናል። ሌሎች የአፍሪካ ወንድሞቻችን በቀኝ ገዢዎች ያሳብባሉ። እኛ በማን ማሳበብ እንደምንችል ባላቅም ውድ ኢትዮጵያውያን እንንቃ ልላችሁ ግን እፈልጋለሁ። በኢትዮጵያ ወላጆች ልጆቻቸው ሙሉ ሰው እስኪሆኑ ድረስ ማስተማር ማሳደግ ወጋቸው ነው። ልጆች ሙሉ ሰው ሲሆኑ ደግሞ ወላጆቻቸውን በተራ መጦርም እንዲሁ ባህላችን ነው። ዛሬ ግን ኃላፊነት መውሰድ በተሳነው በዚህ ትውልድ የሚፈጠሩ ልጆች ሲያድጉም ሲያረጁም የሚጦሩ እንዳይሆኑና የሚጦር ትውልድ እንዳንፈጥር እያንዳንዱ ዜጋ በማስተዋልና በአንክሮ እየሆነ ያለውን እንዲያስብ እፈልጋለሁ። ልጆቻችን አብሮነት ዋጋ እንዳለው በጋራ መኖር ክብር እንደሆነ ኢትዮጵያን ያቆየናት በጋራ እንደሆነ የወደፊት እጣ ፈንታዋም የልጆቿ መደመርና መሰባሰብ እንደሆነ ደጋግመን መናገርንና ማስተማርን መሰልቸት የለብንም። የምንሰራው የምንናገረው ሁሉ ኢትዮጵያችንን ትልቅ የሚያደርግና የሚያኮራ እንዲሆን ከአደራ ጭምር ለለምናችሁ እፈልጋለሁ። እውቀታችን ጉልበታችን ሀብታችን ግዚያችን ለኢትዮጵያ እድገት እንጂ ኢትዮጵያውያንን ለውል እንዲሁ አደራላችሁ ፈልጋለሁ። የጀመርነው የዲሞክራሲ ስርዓት ግንባታ እንጭጭ በመሆኑ እንጨቃጨቅ እንነጋገር እንወያይ ነገር ግን ንግግራችንና ውይይታችን ከአደባባይ ወደ አዳራሽ እንመለስ። ንግግራችን የኢትዮጵያን ልማት የኢትዮጵያን እድገት የኢትዮጵያን አንድነት የሚያቆም እንዳይሆን እያለማን እንጨቃጨቅ አንድ መሆናችንን ጥያቄው ሳናስገባ እንጨቃጨቅ። መላው የኦሮሞ ህዝብ የአማራ ህዝብ የትግራይ ህዝብ የሶማሌ ህዝብ የአፋር ህዝብ የቤንሻንጉል ህዝብ የጋምቤላ ህዝብ የሐረሪ ህዝብ እንዲገነዘብ የምፈልገው እኔ አብይ ይባላለሁ አህመድ ካልተጨመረ ግን እኔ መለየት ያስቸግራል። ኦሮሞ ብሎ ኢትዮጵያ ካልተባለ አማራ ብሎ ኢትዮጵያ ካልተባለ ትግራይ ብሎ ኢትዮጵያ ካልተባለ ሶማሌ ብሎ ኢትዮጵያ ካልተባለ ያስቸግራል። ኦሮሞ ኦሮሞ
ኢትዮጵያ ብቻ ሳይሆን ኬንያም ስላለ ትግራይ ኢትዮጵያ ብቻ ሳይሆን ኤርትራም ስላለ አፋር ኢትዮጵያ ብቻ ሳይሆን ጅቡቲም ስላለ ኤርትራም ስላለ ያባታችንን ስም ጥለን ብቻችንን አንታወቅምና ኢትዮጵያ ሁሌም ኩራታችን ትሁን። እጅግ የምወዳችሁና የማከብራችሁ ኢትዮጵያውያን ወገኖቼ ኢትዮጵያ ለማኝ ሀገር መሆኗን ላስታውሳችሁ ወዳለሁ። ድንቅ አርቲስት ፈጥረን እንደሆነ የለማኝ ሀገር አርቲስት መሆኑን መቀየር አይችልም። ድንቅ ሳይንቲስት ፈጥረን እንደሆነ የለማኝ ሀገር ሳይንቲስት መሆኑን መካድ አይችልም። ጥበበኞች አሉን፣ ባለሀብቶች አሉን፣ ባለውቀቶች አሉን። ኢትዮጵያ ካልተለወጠች ግን የደሃ ሀገር ባለጥበብና ባለውቀት ስለሚያስብል ኢትዮጵያን ያልቀየረ በግል በዝርፊያም ይሁን በስራ የመጣ ማንኛውም ሀብት ከንቱ መሆኑን ለነገራችሁ ፈልጋለሁ። እየለመኑ ፉከራ እየለመኑ ቀረርቶም ስለማያዋጣ በሰከነ መንፈስ ኢትዮጵያን ያሳደግንና እየቀየር ከአደባባይ ወደ አዳራሽ ተቀየረውን ንግግርና ውይይት ብናመጣ ለስልጣኔ ለእድገት ወደፊት ለምናደርገው ጉዞ ጠቃሚ እንደሚሆን በዚሁ አጋጣሚ ላሳስብ እፈልጋለሁ። ኢትዮጵያውያን ወገኖች በሙሉ ኢትዮጵያ ምትክ የሌላት ብቸኛ ሀገራችን ናት። እቺን ብቸኛናት አባቶቻችን እምዬ ብለው ይጠሯት ነበር። እምዬ ኢትዮጵያን ከመያፈርስና ከመያጠፋ ከመያደህይና ከመያቆረቁስ ተግባር ተቆጥበን በሰከነ በተደመረ በሚያዘልቅና በሚያልቅ ኢትዮጵያዊ ማንነት እቺን ሀገር በጋራ እንድንገነባ ጥሪን አስተላልፋለሁ። አንድ አመት የመጣንበት ጉዞ የሚያስደምም የሚያስደንቅ ባለብዙ ድል እንደሆነ ሁሉ ያሉበት ችግሮችም እንዲሁ ዘርፈ ብዙ ናቸው። በሚቀጥለው አንድ አመት ኢትዮጵያውያን በተባበረ ክንድ አተኩረን ብንሰራ ብዬ ጥሪ ያቀርብላችሁ ምፈልገው የመጀመሪያው በይቅርታ በትግስት ጎንደርና መቀሌ ባርዳርና አዲግራት ጅጅጋና አዳማ አሶሳና ጋምቤላ እንደ ወንድማማች በጋራ እየዘመር በማንግባባበት እየተወያየን ኢትዮጵያዊነትን የምናደምቅበት አመት እንዲሆንልን በታላቅ ትህትና ጥሪን አቀርባለሁ። የጀመርነው ተቋማዊ ለውጥ ሁሉን አሟልቶ መሬት ረግጦ የኢትዮጵያንም ፍላጎት ሊያሟላ ባለመቻሉ መንግስት ከሁሉ ነገር ቅድሚያ ሰጥቶ የጀመረውን ተቋማዊ ሪፎርም አጠናክሮ ገለልተኛ ነጻ ሁሉን ኢትዮጵያዊ በእኩል አይን የሚያገለግሉ ተቋማት መገንባት ስራውም ከሰላም ከይቅርታና ከፍቅር ቀጥሎ ግምት ሰጥተን ጊዜ ሰጥተን የምንሰራው ስራ እንደሆነ ኮዲው ለገልጽላችሁ ፈልጋለሁ። በኢኮኖሚ መስክ በርካታ የሚሰሩ ስራዎች ያሉ ቢሆንም በተለይ ቱሪዝምን በሚመለከት በዚህ መስከረም በመጪው መስከረም የብሔራዊ ቤተ መንግስት በሙዚየምነት መልክ ለመላው ኢትዮጵያ ካስደሳች ስራዎቹ ጋር ክፍት ይደረጋል። ከመስከረም እስከዚያኛው መስከረም አዲስ አበባን እንደ ስሟ አበባ እናደርጋለን የሚለው ፕሮጀክት ቢያንስ አንድ አራተኛውን ጨርሰን ለህዝብ ይፋ እናደርጋለን። እነዚህን ስራዎች ስንሰራ ከየክፍለ ሀገሩ ከየክልሉ ከየከተማው ኢትዮጵያውያን
باغروست توريست النت كملا افريكا افريكا وندموچاچن بتوريست النت كهيلاو مالم بركاتا زيگوچ يمتو باديس ابا اوست ለወጣቶች የሥራ ዕድል ታሪካችንን ማነታችንና ባህላችንን በማወቅ በቱሪስት ሴክተር ከፍተኛ እድገት እንደምናመጣ ተስፋ ተጥሏል። በግብርና ዘርፍ ከሁሉ በላይ በትናንሽና መካከለኛ መስኖ በዚህ ዓመት የጀመርናቸውን ሥራዎችና ጥናቶች አጠናክረን ፍሬያማ ሥራ እንደምንሰራም ከወዲሁ ልገልጽላችሁ ፈልጋለሁ። ሌላው የትኩረት መስክ ማድን ዘርፍ ማጎልበትና የውጭ ምንዛሪን ማስገኘት ሲሆን በመላው የኢትዮጵያ ትብብር በሀገራችን በመናረጋግጠው ሰላም የተቋማት ገለልተኛና ጠንካራ መንግስት በመፍጠር የፎሪን ዳይሬክት ኢንቨስትመንት ወይም ባለሀብቶች ብዙ መስኩስ በመሰማራት ለወጣቶች የሥራ ዕድል መፍጠሩም ልዩ ትኩረት የሚሰጠው መሆኑን ኮዲሁ ልገልጽላችሁ ፈልጋለሁ። የሕግ የበላይነትን በሚመለከት የጀመርነው ዴሞክራሲ ለኢትዮጵያና ኢትዮጵያውያን የሚያስፈልግ መሆኑን በጽኑ የምናምን ቢሆንም የሕግ የበላይነት መረጋገጥ የጀመርነውን ለመጨረስ የፍጻሜውንም ፍሬ ለመቋደስ ስለሚያግዘን ሁሉም ህግ የሚያስከብሩና ህግ የሚተረጉሙ አካላት ዘንድሮ ያሻሻልናቸው ህጎች እንደተጠበቁ ሆኖ እያንዳንዱን ዜጋ ከጥቃት የሚከላከሉና ፍትህን በገንዘብ ሳይሆን ከፍርድ ቤት ደጅ ማግኘት የሚያስችሉ ስራዎችም በጠንካራ መሰረት ላይ የሚጣሉበት ጊዜ እንደሚሆን ተስፋ አደርጋለሁ። የተፈናቀሉ ዜጎች ወደ ቦታቸው እንዲመለሱ ብቻ ሳይሆን ባሉበት እንዲጠናከሩ በከፍተኛ ጥረት መንግስት ከመላው የኢትዮጵያ ህዝብ ጋር በመሆን ይሰራል። በሚቀጥለው አመት በመርጫ ቦርድ ውሳኔ የሚኖረን ምርጫ ፍጹም ነጻ ዴሞክራሲያዊ በመሆን ዳግም ለአፍሪካ አዲስ ትምህርት ለመስጠት አርአያ የምንሆንበት እንደሚሆን የላቀ ተስፋይን ኢትዮጵያውያንም በዚያው ስሜት እንዲጠባበቁ ልናገር እፈልጋለሁ። ባለፈው አመት ስትጠብቁ ቢሆን ስትሉ የጎደለ ያልተሟላ ካለ ቆሜ ብቻ ሳይሆን በከፍተኛ ትህትና ኢትዮጵያውያንን ዝቅ ብዬ ይቅርታ መጠየቅ እፈልጋለሁ። ቁጣችሁ ተክሳዛችሁ ለኔ ሽልማቴ ነበር። ኢትዮጵያውያን ካልተበቁ እንደማይቆጡ ስለማቅ በኔ ተስፋ አጥላችሁ ቢያደርግ ብላችሁ ፈቅዳችሁና ወዳችሁ የጎደለ ነገር ካለ በዳተኝነትና በንዝላልነት ሳይሆን ምናልባት ከውቀት ማነስና ከሁኔታዎች አለመመቸት እንጂ ያለኝን ጊዜ ሁሉ በታማኝነት ያገለገልኳችሁ መሆኑንም በዚሁ አጋጣሚ ልገልጽላችሁ ፈልጋለሁ። የኛ ሩጫ ሁሉ የሀገራችን ህዝቦች ከሰሜን እስከ ደቡብ ከመስራቅ እስከ ምዕራብ እኩል ሆነው በነጻነት የሚኖሩባት ኢትዮጵያን መፍጠር ነው። ኢትዮጵያን ከፍ ማድረግ ትውልዷን ማንቃት ዘመም ያለችውን ሀገሬን ማቅናት እንጂ ከዛ የተለየ ሸፍጥም ሐሳብም ተግባርም አልነበረንም። ይህ ኢትዮጵያን ዘመም ካለችበት ቀጥ የማድረጉ ፕሮጀክት ናቶች ባትጸልዩ ሙራን ባትጽፉ ወጣቶች ባታበረታቱ አርሶ አደሮች ባትተጉ
ዲፕሎማቶች ተክታችሁ ባትሰሩ ወታደሮች ድንበራችሁን ባትጠብቁ እንደማይሳካ አቃለው ላደረጋችሁት ሁሉ ወረታውን ፈጣሪ ይክፈላችሁ ሁሌም እንደምለው አሁንም ኢትዮጵያ የነበራትን ታሪክ አድሳ ለአፍሪካና ለዓለም ምሳሌ ሆና ያበበ ፍሬዋን አፍሪካውያንን በመገብ አሪያ መሆኗን እንደምትቀጥል በታላቅ ኩራት ልገልጽላችሁ ፈልጋለሁ። ዲያስፖራዎች የጀመራችሁት አገራችሁን የመርዳት ለአገራችሁ የመቆም በአንድ አዳራሽና ስታዲየም መሰባሰብ በሁኔታዎች እንዳይቀያየር ስሜታችሁን ገስታችሁ ኢትዮጵያን አክሰፋችሁ ተደምረን በውጭና በአገር ውስጥ ያለን ዜጎች እቺን ታላቅ አገር መልሰን ታላቅ እንድናደርግ በትህትና እለምናችኋለሁ። ፈጣሪ ኢትዮጵያና ህዝቦቿን አብዝቶ ይባርክ። አመሰግናለሁ።